ነብር መጣ ሲባል ነብር መጣ ብለን አገዳውን ጥለን እንጨቱን ፈንቅለን ቱላው ተዘጋጅቶ ለካስ ነብር ሰርቶ የላከው ወደኛ የሰው ተንኮለኛ የታወቀው ጉዱን ሰውሮ ወጥመዱን ሲደርሱና ጅሬ ብራቦ ገመሬ ሳብ እንግዲህ ገመድ ይወጣል ከወጥመድ ወይ ጣጣ ቤት ዞሮ መጣ ቤት ዞሮ ዞሮ ሪበል ዝንጀሮ አባ የታባቴ ልግባ ፈራው እኔ ፈራው ምንድነው የሚወራው አይ ጉድ ዘንድሮ መጣ በቆርቆሮ በሚንከባለለው ዝመት በቃ የሚለው የዝንጀሮ አለቃ ወይኔ ካለቃው ጭካኔ ከዘመቻው ወሬ ይሸሻል ገመሬ አጎንብሶ አንገቱን እኔም ነጋሪቱን ይሄው ሳጮኸው ሳጮኸው ሆብሎ እንዲነሳ ምነው ዝም አለሳ የዝንጀሮ መንጋ ደርሰናል አትስጋ ቆይ ቆይ የኔ ሸጋ የጣቱን አለንጋ ሳማርጋ ብትለቀው እየነቀነቀው የዛፉን ጎፈሬ ከመጣማችሬ ይፈላል የኔ ደም ናውዲ ተጋደም አንተ አገዳ ቶሎ ቀርንጫፉን ጥሎ እንጨቱን መልምሎ ባዘጋጀው ዱላ ነብር ጉድ ፈላ ዝራፍ የዝንጀሮን በራፍ ማንም እንዳይነካው ይወጣል ከጫካው የማንዘር ጎመንዘር እኔም ልሄድ ፋዘር ከታት ከታወጀ ና አልሳመህ ልጀ ይጠጋና ደሞ ግንባሩን ተስሞ በል እንግዲህ በርታ ሚስትም ይዛንለታ ስንቁን አዘጋጅታ ቅጠሉን ፈትፍታ ያውልሁ ቅጠሉ ስሞትልሁ ብሉ ሆዳ ይወድም ባዶ ጥሏት መሬት ወርዶ መሬት ተከትላ አንድ ያጣላል ብላ ጠግቦ ከመሄዱ ያልቀና መንገዱ ታባላሽ ወንዱ ቶክቻው ዝንጀሮ አውጭኝ እግሬ በሮ ጢሻውን አሳብሮ አንቺ ሴት ወይዘሮ እኔም ያንቺ ጀግና ወዲያው ደረስኩና መጣ ወዲያውኑ የኔ አይደለም ቀኑ አይ የዝንጀሮ ባል ነብር መጣ ሲባል ነብር መጣ ብለው ግልገሉን አባብለው ቅርንጫፉን ጥለው ዛፉን ፈነቃቅለው በቁጣ ገንፍለው ነብር ለገደሉ ጉሮ ሸባ ሲሉ ጉሮ ሸባ ብላ ልጇን አንጠልጥላ ለታየው ቸኩላ ጉሽኔ ወለላ ሳተናው ገመሬ ባልተጣለው አውሬ በሌለው ፈተና መሆን ተቻለና የዝንጀሮ ጀግና ነብር የገደለ አጣጣ ሲሉ አለ በቀረርቶ ዜማ የደነገጠማ የተርበተበተ የምነት ተተተ እንብኛ ሻፈረኝ አንተ ዛፍ ቀበረኝ ካለቃው ነጋሪት ከቆርቆሮ ስሪት ወይ ፍዳ የዛፏም ቀዳዳ ለኔ አከላጣባ የታባት ይልቅባ እኔ አቃተኝኮ ቁልቁል ተንበርከኮ እዚው ልቅርባኮ አፈርስ ሆንልሎት ነብሩም ያውሎት እኔም ፈራሁሎት ዝመት ያሉኝ ለታ ማሩኝ የኔ ጌታ እንደ ደግነቶ እንኳን በእንጨት ቀርቶ ሳልነካው በድንጋይ ልሁን የርሱ አገልጋይ ይዘዙኝ ሺህ አመት ዝመት አልኩ ዝመት እሽ ይበቃል ጫጫታው የታል የሚመታው የልቡ ትርታ የህይወቱም ሽታ የነብርነቱ የለም ከበበቱ አሁን ጉዶን ኩል የጀገነው በለ ዙሪያውን ቢከበው ፈሪም ይያላበው ቢሸሽ በጉራንጉር የቆዳው ዥንጉርጉር የነብሩ ጭራ ሁሉም የሰው ስራ